ቲክቶክ ላይ የሚገኙና ሞኝነት የተሞላባቸው ቪዲዮዎችን የገጠማቸውና ያሸነፋቸው ብቸኛው ቲክቶከር ሚሊዮኖች ተከታዮች ሚሊዮኖች እይታ በሚሊዮኖች የሚቆጠሩ ላይኮች ና አለም አቀፋዊ እውቅና ያገኘው ሴኔጋላዊ ወጣት በቀላሉ በሁሉም የአለም ክፍሎች መድረስ የቻለው ና በተከታዮች ወይም በፎሎወርስ ብዛት የሶሻል ሚዲያ ባለቤቶችን መብለጥ የቻለው አስደናቂው ወጣት ቢ ላም የቲክቶክ ተጠቃሚዎች ብዛት በጣም መጨመር በጀመረበት ወቅት የሴኔጋላዊ ዝርያ ያለው ጣሊያናዊ ወጣት ብቅ አለ ቀለል ባሉ እንቅስቃሴዎችም የቲክቶክን አለም ለመቆጣጠር ቻለ ብዙ የቲክቶክ ተከታዮች እንደሚሉት ቲክቶክ በሙኝነት የተሞሉ ነገር ግን ብዙ ሚሊዮን እይታና ላይክ ያላቸው ቪዲዮዎች በብዛት የሚንገቡበት ሶሻል ሚዲያ ነው ከነዚህም መካከል ስራን ለማቅለል ተብለው የሚሰሩና የባሰብ ስብስብ የሚያደርጉባቸው ሙከራዎች ዋነኞቹ ናቸው በዚህ በር ነበር እንግዲህ ይህ ወጣት ትክክለኛና ቀለል ያሉ መፍትሄ የያዙ ቪዲዮዎችን በመልቀቅ የዝናውን አለም መቀላቀል የቻለው በአሁኑ ጊዜ ወጣቱ ወደ ሰባ ሚሊዮን ገደማ ተከታዮች አሉት ይህም በተከታዮች ብዛት ከኦፊሻል ቲክቶክ ፔጅ በልጦ እንዲገኝ አስችሎታል በኢንስታግራም ላይ ከ16 ሚሊዮን በላይ ተከታዮች ሲኖሩት ይህም በተከታዮች ብዛት ከሶሻል ሚዲያው ባለቤት ማርክ ዙከርበርግ በላይ እንዲሆን አስችሎታል ካቢላም ማን ታዲያ ከቢላም የሴኔጋላ ዝርያ ያለው ወጣት ሲሆን በአንድ አመቱ ሳለ ነበር ከቤተሰቦቹ ጋር ወደ ጣሊያን የተሰደደው ከዛም እዛው ጣሊያን ውስጥ አድጎና ተምሮ በመጨረሻም ዜግነት ማግኘት ችሏል በአሁኑ ጊዜም ቶሪኖ አካባቢ ቺፋሶ በምትባል ከተማ እየኖረ ይገኛል ይሄ ሁሉ እውቅናና ዝና ያለው እስካሁን በጋራ የህዝብ መኖሪያ ቤቶች ወይም ኮንዶሚኒየም ውስጥ ነው የሚኖረው ይህንንም በራሱ ተናግሯል አስከትለውም በዚህ የኑሮ ሁኔታው እንደማያፍርና እንዲያውም ትምህርቱን እንዲጨርስና የተለያዩ ማህበራዊ ግንኙነቶችን እንዲፈጥር እንደረዳው ተናግሯል አለም አቀፋዊ እውቅና ከማግኘቱ በፊት ዝነኛ መሆን የጀመረው እዛው ጣሊያን ውስጥ ነበር ወደ ሶስት ሚሊዮን ገደማ የሚደርሱ ተከታዮችን በማግኘት አጀማመሩም ቀደም ሲል እንደተናገርኩት ህይወትን የሚያቀሉና አስተማሪ የሆኑ ቪዲዮዎችን በመልቀቅ ነበር ይህ ሀሳብ የመጣለት በኮሮና ምክንያት ጣሊያን ውስጥ ታውጆ በነበረው በኳረንቲን ወቅት ነበር ከኳረንቲን የወጣውም አለም አቀፍ አቀፋዊዝናን ተከናምቦ ነበር እንደ አንዳንድ ረገጾች ዘገባም ቲክቶክ ላይ አሪፍ ይዞታ ወይም ኮንቴንት ያላቸው ቪዲዮዎችን ከሚሰሩ መቶ ቶፕ ቲክቶከሮች መካከል ዋነኛው ነው በአሁኑ ጊዜም ካቢ ታዋቂ ሰዎችን ከሚፈልግ ወጣት ወደ ታዋቂ ሰዎች የሚፈልጉት ታዋቂ ግለሰብ ለመሆን በቅቷል በቅርብ ጊዜም ከታዋቂ ግለሰቦች ጋር ቪዲዮዎችና ፎቶዎችን ለቋል ከነዚህም መካከል ዲልፔሮ ና የጁቬንትሶ አጥቂ ፓውሎ ዲባላ ይገኙበታል

ግጭት ላይ ጦርነቱ እንዲቆምና ሰላም እንዲሰፍን እንደሚፈልግ ዊ1ን ፒስ እኛ ሰላም ነው የምንፈልገው የሚል ጽሁፍ የተጻፈበት ወረቀት በማሳየት ለዓለም ሀሳቡን አጋርቷል አንዳንድ የቢዝነስ ና የኢኮኖሚ ድረገጾች የሀብት መጠኑ በጣም እየጨመረ እንደሚገኝና በቅርብ ጊዜ ውስጥ የራሱ የሆነ ፕሮጀክት እንደሚጀምር ተናግረዋል በአንድ ጋዜጣዊ መግለጫ እንደተናገረው ከሆነም ከቲክቶክ በሚያገኘው ገቢ ብቻ እንደማይወሰንና የራሱ ፕሮጀክት እንደሚጀምር አስታውቋል ምን አይነት ፕሮጀክት የሚጀምር ይመስላችኋል አስተያየታችሁን ኮሜንት ላይ አሳውቁን እስካሁን ስለተከታተላችሁን እናመሰግናለን ላይክ ሼር ሰብስክራይብ ማድረግ እንዳይረሱ መልካም ጊዜ ይሁንሉት